you oh. ን ሶላቱ ወሰላም አላ ሰይድ ልአንቢያ ልሙርሰሊን ነቢይና ሙሐመድ ወአላ አል ወصቢ ወ አታቢዒና አጅማዒን እንደምና ደራችሁ ወገኖች በምን ሰማው ሁሉ አላህ ይጥቀመን እያልኩኝ በዛሬ እለት የምንጀምረው የሱረት ትርጉም ና ማብራሪያ ነው ሱረቱ ልፈጅር በመካ የወረደች ሰላሳ አንቀጾች አሏት አጭር ምዕራፍ ናት እርሷም የተለያዩ ቁም ነገሮችን ተጠቁመናለች። መጀመሪያ አላ ስብናሁ ወተላ በተለያዩ ነገሮች ቃለ መሀል ላይ ይከፍትልናል እነዛ የማለባቸው ነገሮች እጅግ ልዩና ክብርና ማዕረግ ያላቸው እለታት ወይም ቀናትና ሌሊቶች ይጠቁመናል ማለት ነው ከዚያ በኋላ በዚህ ጉዳይ ከማለ በኋላ ጥጋበኞችን አላ ስብን ወተላ ለጊዜው እንኳ ቢታገሳቸው ቆይቶ እንደሚይዛቸው ይጠቁማልና ያረጋግጣል ማለት ነው ይህንንም የታሪክ ዋቢ ያቀርብልናል ከዛ በኋላ የሰው ልጆች በዚች በዱንያ ላይ ለፈተና የተጋለጡ መሆናቸውን አንዳንዶቹ በማግኘት በገንዘብ ሌሎቹ በማጣት በችግርና በመጎሳቆል ፈተና እንደሚደርስባቸውና ሁለቱም ካላወቁበት በፈተናው ሊወድቁ እንደሚችሉ ካወቁበት ደግሞ በሁለቱም መጠቀም እንደሚቻል ይጠቁመናል ማለት ነው በመጨረሻም ያው የሰው ልጆች እንደተለመደው በሁለት መከፈላቸው አይቀርም በስራ ውጤታቸው ወይ አላ ስብንሁ ወተላ ለመልካም እድል የመደባቸው አልበለዛም ደግሞ ለኪሳራ የዳረጋቸው መሆኑን ጠቁማ ታጠቃልላለች ብስሚላህ ረህማን ራሒም እጅግ ሩሩ በጣም አዛይ በሆነው አላ ስም እንጀምራለን ወልፈጅር ህመላለሁ ምላለሁ ይላል አላ ስብናሁ ወተላ ፈጅር ማለት እንደሚታወቀው ፈጅር ማለት የሌሊቱም አገባደጃ ላይ የሚመጣ ወገገን ነው በምስራቅ በኩል ማለት ነው እና ንጋት በሚደርስበት ጊዜ በምስራቅ በኩል ባለው አድማስ አግድሞ የሚተኛው ብርሃን ፈጅር ይባላል ማለት ነው ከዛ በፊት ያለውም ፈጅር ቢባልም ያኛው ፈጅር ልካዚብ ነው ከዛ በኋላ ቆይቶ ጣሀይ መውጣት ይከተለዋል እንግዲህ ከድግድግ ጨለማ በኋላ ያንን የመሰለ ብርሃን በምስራቅ ማምጣትና ጨለማውን ወደ ብርሃን መቀየር ያስቻለ ጌታ መሆኑን ለመጠቆምና ለማስተዋወቅ በስራ ውጤቱ ይምላል ማለት ነው ያንን የመሰለ ድግድግ ጨለማ አስወግዶ በፈጅር በጎህ የሚያበራ በሆነው ሀይሌ እምላለሁ እንደ ማለት ይሆናል ወለያሊን እንደ እንደገና በአስሩ ለሊቶችም እምላለሁኝ ይላል አስሩ ለሊቶች የሚባሉት ምን አይነቶቹ ሌሊቶች ናቸው በሚለው ዑለሞች በሁለት ደረጃ ይከፈላሉ አንደኛ የረመዷን መጨረሻ ላይ የሚገኙት አስር ሌሊቶች ናቸው አሽር ለአዋኪር የሚባሉት ነው እነዛ ሌሊቶች አላ ስብንሁ ከአመታቱ ቀናት ሁሉ የባረካቸውና የመረጣቸው በተለይም በውስጣቸው በነጠላ ቁጥሮች ላይ አንድ ቀን ሌሌ ተልቀድር የምትገኝባቸው በመሆናቸው ልዩ ክብር አላቸውና በነዛ ለሊቶች መላለሁኝ ለዓለም ነው ሌላውና ሁለተኛው ለያሊን አሽር ማለት የዙል ሒጃ መባቻ ላይ የሚገኙት አስሩ ለሊቶች ናቸው ተብሎም ተተርጉሟል ማለት ነው በተለይ ይህን ብዙዎቹ አመዛኝ ያደርጉታል እና በዙ ህጃ ለሊቶች መጀመሪያ ከመባቻው አንስቶ እስከ አስረኛው ሌሊት ድረስ በመደዳው ያሉት ለሊቶች የሀጅ ስራ የሚከናወንባቸው በመሆናቸው አላህ ከአመታቱ ቀናትና ሌሊቶች ሁሉ ያበለጣቸው ናቸው ማለት ነው ይህንንም የሚያረጋግጥ ሌላ ሀዲስ አለ ሀዲሱ ምን ይላል ማሚን የውሚን العمل الصالح هو أحب إلى الله من هذه በማንኛውም ከአመቱ ቀናቶች ወይም ለሊቶች መካከል መልካም ስራ አላህ ዘንድ ይበልጥ የሚወደድባቸውና የሚተረፍባቸው ከነዚህ ከአስር ለሊቶች የበለጠ ማንም እንደለለ ነው ይላሉ ረሱል አለ ሰላት ወሰላም ይህን በሚሉ ጊዜ ሰሃቦች ወለልጅሃዱ ፊሰቢልላህ ላ ረሱላ አሏቸው ማንኛውም ስራ በእነዚህ ቀናት ወይም ለሊቶች ከተሰራው የበለጠ በሌላ ጊዜ አይገኝም ስትሉ የተሰራው ስራ በአላህ መንገድ መታገል ቢሆንም ማለት ወት ነው ብለው ጠየቋቸው ምክንያቱም በአላህ መንገድ የለ ሃይማኖት በቅዱስ ጦርነት መሳተፍ ምን ያህል እንግዲህ ትልቅ ማዕረግና ክብር ያለው መሆኑን በሌሎች አያቶችና ሀዲሶች ቀደም ሲል ተምረውት ነበረ ና ያንን አስገነዘቧቸው ያነ ወለል ጃሃዱ ፊ ሰቢልላህ አሉ በእነዚህ ቀናቶች ከሚሰሩት ዒባዳ ጋራ በአላህ መንገድ ታግሎ የሚገኘው ምንዳ ቢሆን የሚተካከል አይደለም አሉ ኢላ ረጁለን ከረጀ ቢማልህ ወነፍስህ ፈለም ምን ዛሊከ ቢሸይ ግን ከታጋዎቹ መካከል ነፍሱንም ገንዘቡንም ይዞ ወጥቶ ሁሉንም ነገር ለአላ አላማ ሰውቶ በዛው የቀረ ታጋይ ካልሆነ በስተቀር ይህን ሊወዳደር የሚችል አይሆንም አሉ ማለት ነው እና ከሙጃሂዶቹ እንግዲህ ብዙ ምስዋት የከፈሉት ከዚህ በላይ ነው አጅራቸው ማለት ነው መለስተኛ ከሆነ ግን እሱም ከዚህ ላይ ወጣ ይችላል በማለት የነዚህን ቀናቶች ማዕረግና ክብር በአጭሩ ጠቆሙ እና የሚሰራው ስራ በነዚህ በተባረኩና በተመረጡ እለታት ምንድን ነው ወደሚለው ስንመጣ አንደኛ ያው ረመዷን ከሆነ ዋናው ስራ ሌሎቹ መደበኛ ኢባዳዎች እንደተጠበቁ ሁኖ የረመዷንን አዳብ ጠብቆና አስተካክሎ መጾም ዋነኝነት ይጠቀሳል ማለት ነው ከዛም ሌሊት የቂያመ ሌሊት ለሊትን በተቻ ለመጠን በስፋት በሶላትና በዒባዳ ማሳለፍ ዋና ሲሆን እግር ምንገዱን ምጽዋት ዱዓ ዚክር ትቅራእ ተላዋተ አልቁርአን የዚያራተ አቃሪብ ወልአህባብ የመሳሰሉትን ነገሮች መጨመር ከሚፈለጉት ተግባራቶች ሆናሉ ማአን ነው ወደ ዙልሂጃ 10 ቀን አስነመጣም ደሞ በዋነኝነት የሚተከሰው አቅሙ ለፈቀደለት ሐጅ መሄር ነው ሐጅ በዛ ወር ከሚሰሩት ዒባዳ ሁሉ የበለጠ ነውና ማለት ነው ከዛ ምግር መንገዱን አሁን ቅድም የተጠቀሱት የአዝካርና የዒባዳ አይነቶችን ማብዛት በዛ ውስጥ ይካተታል ማለት ነው ስለዚህ እንግዲህ አላ ስብንሁ ወተላ እግር መንገዱን እነዚህን ቀናቶችና ሌሊቶች ያስተዋወቀው በነዛ ዕለታት በትጋትና በንቃት ዒባዳ ሰርተን በትንሽ ስራ ብዙ አትርፈን እንድንገባ በመሻት ለመጠቆም ነው ማለት ነው ወል ወልወትር ይላል እንደገና ደግሞ በጥንድና በነጠላ ነገርም እምል አለሁኝ ይላል ጥንድና ነጠላ የሚለው ምን ለማለት ነው በሚለው የተለያዩ ትርጉሞች አሉ በጥቅሉ ግን ሁሉንም የሚያካትተው ሸፍዕ ማለት ፍጡሮች ማለት ነው በፈጠር ኳቸው ፍጡሮች ሁሉ እምል አለሁኝ ፍጡር የተባለ ሁሉ አጣማጅና አምሳያ አለውና ማለት ነው ወትር ማለት ደግሞ ፈጣሪ ማለት ነው ብቸኛ ጓደኛና ወደረኛ የለለው ወትር ይባላል ማለት ነው ስለዚህ እነላሀ ዊትሩን ዩሕቡ ልዊትረ ፈአውቲሮ ይላሉ አላህ ጓደኛ የለለው ብቸኛ ጌታ ነውና እንደ ነጠላ የሆኑ ነገሮችን ይወዳል ተዒባዳምና ሶላት ወትርንም ስለሚወድ ወትርን ሳስግዱ እንዳትተው ያሉትም ለዝህ ነው ማለት ነው ስለዚህ በፍጡሮችና በእኔ በራሴም ጭምር እምላለሁኝ ማለቱ ነው ወለይሊ በለሊት ምምላለው ኢዳ የስሪ በሚጓዝበት ጊዜ የሌሊቱ ሰዓት ቀስ በቀስ እየተንሸራተተ በሰኮንድና በደቂቃ እየተሸጋገረ ወደ ንጋት በሚጓዝበት ጊዜ እምልበታለሁ ይላል ይህም እንግዲህ የአላህን ሀያልነትና ታላቅነት የሚጠቁም ክስተት ነውና በአለም ደረጃ ዲቅዲቅ የነበረውን ጨለማ ወዳውኑ ወደ ንጋት እየነዳ ወስዶ በብርሃን የሚቀይር የሆነ ጌታ በዚህ እንግዲህ ስራ ውጤቱ ይምልበታል ማለት ነው እና በነዚህ በተለያዩ ነገሮች ምሎ የሚያረጋግጥልንን ወደፊት ይጠቁመናል ሀል ፊ ዛሊከ ቀሰሙ አሁን በዚህ ምዕራ መግቢያ የጠቀስኳቸው መማያዎች ፈጅርና አስሩ ለሊቶች እንዲሁም ነጠላ ና ጥንድ የተባሉ ነገሮች ለሊት እነዚህ አሁን የጠቀስናቸው ነገሮች በቂ ምን የመማያዎች አይደሉ ምን ይላል አላ ስብን ወተላ እና ሁላቸውም ሳይሆን እያንዳንዳቸው በቂና ልዩ ትርጉም ያላቸው ሁሉም ትልቅ መለክት ያዘሉ ተአምሮች ናቸውና አዎን ታላቅ መሀላ ነው ማለት ይኖርብናል ማለት ነው እና በዚህ እንግዲህ የማለበትን ነገር አላ ስብን ወተላ ቀሰሙ ሊዲ ጤናማ አእምሮ ወይም አቅል ላለው ሰው ይሄ ትልቅና ወሳኝ የሆነ መማያ ነው ይላል በመሰረቱ እንግዲህ አላ ስብን ወተላ በፈለገው ነገር ይምላል ምክንያቱም እሱ ጌታ ስለለለው ወይም ጓደኛና ባልደረባ ስለለለው የሚምለው ከራሱ ጀምሮ ወደ ፍጡሮቹ ወደ የፈለገውን ነገር በማውሳት ነው ማለት ነው ስለዚህ እነዚህ ነገሮች የማለባቸው በጃዙር በራሱ ነው የሚምለው ለምን እነዚህን ሁሉ በፈጠርኩበትና ባስገኘሁበት ኃይልና ጥበቤ እምላለሁኝ እንደማለት ነው ለሊትንም ጨለማንም ብርሃንንም ቀናትንም ለሊቶችንም ሌሎችንም ነገሮች ጥንዲም ነጠላም የሆኑ ነገሮች ሁሉ ያስገኘው እሱ ነውእና ይህን ሁሉ ባደረግኩበት ኃይልና ጥበቤ እምልላችኋለሁ የምነግራችሁ ነገር እውነት ነው ይለናል ማለት ነው ከዛ በኋላ የተማለበት ጉዳይ ምንድን ነው በሚባልበት ጊዜ በቃል በግልጥ አላስቀመጠውም ማለት ነው ግን ወደፊት የሚጠቀሱት ነገሮች ይጠቁማሉ ምን እንደሆነ ሱ ምንድነው ነው ካሃዲዎች ለተወሰነ ጊዜ እንኳ እንደፈለጉ ሲፈነጩ ዝምብልና ብተዋቸው በመጨረሻ በቅጣት እጅ ሳሊዛቸው እንደማልቀር ነው የሚል መለክት ነው ነው ለዚህም ማረጋገጫው አለም ተረ ከይፈ ፈዓለ ረቡከ ቢአድ ካሁን ቀደም ባለፈው ዘመን ጌታ አድ በተባሉት ህዝቦች ምን እንደሰራ አታይ ምን ይላል ወይም አላወክምና የእነሱ የነሱ ዜና አልደረሰህምን በማለት ይጠይቃል እንግዲህ አላ ስብን ወተላ በዚህ ምድር ላይ ኃይልና እውቀት ጉልበትና ሀብት ሰጥቷቸው የጌታን ፍቃድ የረሱና የዘነጉ የሆኑት ልበቢሶች ከእኛ በላይ ማናለ እያሉ ቢደነፉና ፍጥረታትን ቢያምሱም ለጊዜው እንኳ ለትዝብት ያህል ዝምን ቢላቸው በመጨረሻ መያዙ የማይቀር መሆኑን የነአዲን ታሪክ ማስታወሱ ይበቃል ማለቱ ነው አድ የሚባሉት ህዝቦች በየመን አገር ተሀድረ መውትና በዑማን መካከል በሚገኝ ክልል አሸዋማ ክልል ላይ የሰፈሩና የሚኖሩ ህዝቦች ነበሩ እና ለአረቡ ልባኢዳ ደብዛቸው ስራቸው የፈለሰና ዘራቸው የጠፋ አረብ የሚባሉት ማለት ነው እነዚህ ህዝቦች እንግዲህ በጊዜያቸው በጣም ጉልበተኞችና ሰውነታቸውም ጉዙፎች እንደገና ጀግኖች ጦረኞችም ነበሩ ማለት ነው በዛ ወቅት ታዲያ አላ ስብንሁ ወተላ ወደ ፍቃዱ እንዲመሩ ሁድ የሚባል ነቢይ ከመካከላቸው መርጦ ላከላቸው ያ የአላህ መለክተኛ ነቢዩ ሁድ መጥቶ ወደ ጌታ ፍቃድ ሲጠራቸው በመቀበልና በመከተል ፈንታ አንተ ውሸታማና አወናባጅ ነህ አላህ አላከህም በማለት አስተባበሏቸው የላከን ጌታ አላህ ያጠፋቸዋል ይቀጣቸዋል ብለው ሲያስጠነቅቋቸው መን አሸዱ ሚና ቁዋ ከእኛ የበለጠ ኃይለኛ ማን ኑሮ ነው በማን የምታስፈራራው የፈለገው ነገር ይምጣ እኛ ከአቋማችን ፍንክቻ አንልም በማለት በማጋራትና በኩፍር ተግባራቸው ቀጠሉበት ማለት ነው ያነ አላህ ስብንሁ ወተላ በሌሎች ምዕራፎች ዝርዝሩን እንዲያስቀመጠው ሀይለኛው ለንፋስ ላከባቸውና ለሳምንት ያለ በመከታት በማስከታተል ሌት ተቀን ወጀቦ ንፋስ ላከባቸውና ራሳቸውንም ቤታቸውንም አካባቢ ነገር ሁሉ በሙሉ የሚያፈላልስና የሚያመሳቅል የሆነ አደጋ ወረደባቸው ማለት ነው እና የነዛን ሰዎች ጥፋት በህሌን አይነ ተመልከት ታሪክ ተሌዳ ማለቱ ነው እና ኢረመ ዛት ልዕማድ ልዩ ኢረም ይባሉ ነበረ ዛቲል ዒማድ ማለት ዛቲል ቁወት የሀይል ባለቤቶች ወይም ደግሞ ረዣዥሞችና ና ጉዙፎች የነበሩትን ኢረም የሚባሉትን ህዝቦች ታሪክ እንዴት አርገን እንዳወደምናቸው ና እንዳጠፋናቸው አታ የምን ይላል ማለት ነው አለቲ ለሚክለቅ ሚትሎዋ ፊልቢላድ ያቺ ብሔረሰብ ቢጤዋ በማንኛውም አገር ያልተፈጠረ የሆነች ልዩ የሆነች ብሔረሰብ ነበረች እሷን ማና ለብኝ እያለ ስትንቀባረር እንዴት እንዲያደቀቃት አታይምን ይላል ማለት ነው ወይም ደግሞ ለሚክለቅ ሚትልሃ ማለድ ብሔረሰቡ ብቻ ሳይሆን አገራቸውን ጭምር ነው ማለት ነው ያችን አገር የመሰለ የበለጸገች አገር አልነበረም በዛ ወቅት ማለት ነው ስለዚህ አላ ስብንሁ ወተላ እንግዲህ እነዛን የወትሮዎችን ጥጋበኞች በክፋትና በጥፋታቸው ለዚህ አይነት ውድመት ያበቃቸው መሆኑን በህሌን አይን መዳሰሱና መቃኘቱ ለተረኞች ትምህርት ሰጭ ነው ማለቱ ነው እና መኮች ነቢዩ አለ ሰላት ወሰላም ሲላኩላቸው አንቀበልምና አንከተልም ብለው በማስተባበላቸው እስቲ ለእነሱ ትምህርት ይሆናቸው ዘንድ በጎረቤት አገር በአቅራቢያ የነበሩትን ጥጋበኞች ክስተትና ውድቀት እንዴት እንደነበረ አውሳላቸው በማለት ማስጠንቀቁ ነው ማለት ነው ወሰሙድ الذين جابوا እንደገና ደሞ በተጨማሪ አምሳያዎቻቸው የነበሩት ሰሙዶችም ዋዲል ቁራ በሚባለው ክልል እና በተቡክ መካከል በሚገኘው ቦታ ላይ በጋራማውና በተራራማው ቦታ ይኖሩ የነበሩትንም አውሳላቸው ይላል እና ሰሙድ የሚባሉት ደግሞ የነዚህ የቀደምቶቹ የአዶች ትውልዶች ናቸው ማለት ነው አዶች ሲጠፉ ነቢዩ ሁድ ጋራ ትንሽ የተወሰኑ ግለሰቦች ተርፈው ነበር በእምነታቸው እነዛ ደግሞ እንደገና የቀጠሉና እርባታቸው ካደገና ተበለጸጉ በኋላ ነቢዩ ሲያልፉ እምነቱን እየረሱና እየዘነጉ ወደ ቅድማያቶቻቸው ስተትና የማጋራት ተግባር የመልሰው ገቡ ማለት ነው ያነ እንደገና ወደ ፈሩ እንዲመለሱ ለማስታወስ ነቢዩ ላ ሳሌሕ የሚባል ታላቅ ነቢይ መርጦ ላከላቸው አላ ስብን እና እነዚህ ሰዎች ደግሞ በሰሜኑ ክልል ይገኙ ነበረ ማለት ነው እነዛኞቹ በየመን በሀድረ መውትና በዑማ መካከል ሲሆኑ እነዚህ ደግሞ ከፍ ብለው ወደ ወይም ወደ ሻም ደንበር በመጠጋት በተቡክና በመዲና መካከል ባለው ክልል ዋዲል ቁራ በሚባለው ነበረ የሚኖሩት ማለት ነው እነዚህ ደግሞ በጣም ጥበበኞችና ጉልበተኞች ነበሩ እና ጋራ ተራራን ውስጡን እየወረበሩ የምድር ቤት ይሰሩ ነበረ ማለት ነው እንደዛ አይነቶቹንም ሰዎች የአላህን መልእክተኛ በማስተባበላቸውና በጌታቸው ላይ በማመጻቸው አላህ እንዴት አድርጎ እንዳጠፋና እንዳደቀቃቸው አታ በማለት ጥያቄ ያቀርባል አቅልላለው ሰው ሁሉ ማለት ነው ወፊራውነ ዲል አውታድ እንደገና ደግሞ ግኝት ግኝትና ውድቀት አታ የምና አታስተውስ ምን ይላል ፊራውን ደግሞ በግብፅ አገር በነቢዩላ ሙሳ ጊዜ ነበረ ማለት ነው እሱም በጣም እና ከመባለጉ የተነሳ ማአሊምቱ ለኩም ምን ኢላህ ተኔ በስተቀር አምላክ አላቅላችሁም አነ ረቡኩም በማለት ያወጀ ባለጌ ነበረ ማለት ነው እና ለዚህ አበቃው ምንድ ነው ዲልአውታድ የብዙ የጠንካራ ሰራዊት ባለቤት በመሆኑ ነው ማለት ነው እና ሰራዊቱ ማንም የማይበግረው የሱ ሰራዊት ከመሸገበት የፈለገው ሀይል ቢመጣ ስንዝር እንኳን ሊያንቀሳቅሰውና ሊታገለው የማይችል እየተባለ የሚነገርለት ሀይል ነበረ ማለት ነው ወይም ደግሞ የሰራዊቱ በሜዳ ላይ ድንኳኑን በሚጥልበት ጊዜ ድንኳኑ ልክ ከተማ ይመስል ነበረ የዛ አይነት እንግዲህ የብዙ ድንኳን ባለቤት የሆነ ሰራዊት አባት የነበረው ፊራውንም እንዴት እንደጠፋ ማስታወሱ ይበጃል ማለቱ ነው አለዚነ ጦቀው ፊልቢላድ እነዚህ ሁሉ በየተራቸው በሀገራቸው እጅግ የባለጉና ደንበር ያለፉ ነበሩ ግን አላ Subhanahu Wa በዛ ጥጋባቸው ማንም አይነካንም ሲሉ እንዴት አድርጎ በቀላሉ እንዳራገፋቸውና እንዳደቀቃቸው አስታውስና ንገራቸው ይላል ፋክሰሩ ፊሃል ፈሳድ እና ሁሉም በየገራቸውና በየተራቸው ጥፋትን አበዙ አገር ወገንን የሚያወድምና የሚያጠፋ ወንጀል አብዝተው ፈጸሙ ማለት ነው ያነ የፈሰበ አለህም ረቡከ ሰውቱ አዛብ ያንተ ጌታ በእነዚህ አይነት ጥጋበኞችና ጥፋተኞች ላይ የቅታትን አይነት ሁሉ አወረደባቸው ይላል ማለት ነው እና እንግዲህ እያንዳንዳቸው የተለያዩ አደጋዎች ወርደው እንዲያጠፏቸው ተደረጉ ማለት ነው የመጀመሪያዎች አዶች ቀደም ሲል እንደተጠቀሰው በነፋስ ኃይል ሲጠራረጉና ሲንኮታኮቱ ሰሙዶች ደግሞ በመላይካ ጩኸት ባሉበት ዝም እንዲሉ ተደረጉ ማለት ነው እነ ፊራውን ደግሞ ከነ ሰራዊታቸው ባህር ገብተው እንዲሰጥሙ ተደረጉ በዚህ አይነት ሁላቸውም የአደጋ ሰለባ ሊሆኑ ቻሉ በማለት ተከታውን ትውልድ የነሱን ታሪክ ተምሮ ከእነሱ ስተት እንድታረምና ወደ ትክክለኛው መስመር እንዲመጣ ይጋብዛል አላ ስብን ወተላ እና ሰውጦ አዛብ ማለት ነው አዛብ እንደማለት ነው የቅጣትን አይነት ሁሉ አወረደባቸው ለእያንዳንዳቸው የተለያየ ቅጣት ሰጣቸው ማለት ነው እነ ረበከ ለቢል ሚርሳድ ያንተ ጌታ ምንጊዜም ቢሆን ለእንዲህ አይነቶቹ ጥጋበኞችና ትቢተኞች በመጠባበቅ ላይ ነው እና እነሱ ብቻ ሳይሆኑ ከዛም በኋላ ለሚመጡ ትቢጤዎቻቸው እንጠባበቃቸዋለን ምን እንደሚያደርጉና ምን እንደሚሰሩ እንከታተላቸዋለን ካስፈለገ ለእነሱም ድርሻቸውን እንሰጣቸዋለን ሲል አስጠነቀቀ ማለት ነው እና ማንም ጥጋበኛ በዚች ምድር ላይ የፈለገውን ያህል ቢፈነጭም ቀጠሮ እስከሚደርስ እንጂ አላህ ስብናሁ ወተላ ወኢን ምን ኡመትን ነዲር እንዳለው ሁሉንም ፍጡሮች በየተራቸው አስፈላጊውን ቅጣት የሚሰጥ መሆኑን ነው የሚያረጋግጠው ማለት ነው እና በመጠባበቅ ላይ ነው የሚለው ዛቻዘል የሆነ ቃል ነው ማለት ነው ጌታ እንግዲህ ሁሉም ሰው የሚሰራውን የሚናገረውን በቅርብ የሚከታተል የሚጠባበቀው ከሆነ ቢውልም ቢያድርም ማንኛውም ሰራተኛ በስራው አንጻር የሚያዝ መሆኑን የሚያመለክት ጉዳይ ነው ማለት ነው ስለዚህ ማንኛውም የሰው ልጅ መጠንቀቅ ይኖርበታል በተለይ ነቢይ ተልኮ በሚመጣና ወደ ጌታ ፍቃድ ጥሪ በሚያቀርብበት ጊዜ ወደውኑ አሁኑ የጌታን ፍቃድ ተቀብሎ ነቢዩ ጋር መተባበር ግድ ነው ማለት ነው ይህንን ካላደረጉ የቀድሞዎቹ እንደጠፉ ተከታዎችም እንደሚደረቡ ነው ማለት ነው አለምኑ ሊክል አወሊን ቱመኑትቢዑሁም ልአክሪን ከሊከ ነፍአሉ ቢልሙጅሪሚን እንዳለው የኦትሮቹን ጥጋበኞች አላጠፋን ምን ከዛም ቀጣዎችን አልደረብናቸውምን እንዲሁም ወደፊት ካስፈለገ የሚመጡትን ተረኞች በዛው መልክ እናስተናግዳቸዋለን ያለው ለዚህ ነው ማለት ነው በዚህ መልክ እንግዲህ ጥጋበኞችንና ትቢተኞችን ካስጠነቀቀና የእሱን የቅርብ ክትትል ከጠቆመ በኋላ የሰው ልጆች በዚህ ምድር ህይወታቸው የተለያዩ እድሎችና መጥፎ ነገሮች እንደሚያጋጥሟቸው ጠቁሞ እነዛ ነገሮች ሲመጡ በምን መልክ መቀበልና ማስተናገድ እንዳለባቸው ለማስተማር ፈአመል ኢንሳኑ ኢዛ መብተላሁ ረቡ ይላል ሰው ሲባልማ ጌታው በዚች ምድራዊ ህይወቱ ላይ በሚፈትነው ጊዜ ገንዘብና ስልጣን ወይም ጉልበት ሀብት በመስጠት በሚያንበሻብሸው ጊዜ ፈአክረመሁ ለጊዜው ሲያከብረው ወነአመሁ የተለያዩ ጸጋዎችን ችሮ ስያቀማጥለው ፈየቁሉ ረቢ አክረመን ይህንን ጌታ የቸረውን ነገር እሱ በልዩ ችሮታው እንዳገኘው በመቁጠር ጌታዬ እኔን አከበረኝ መከበር የሚገባኝ መሆኑን አውቆ ተገቢ ክብሬን ሰጠኝ እያለ የሚደነፋ ይሆናል በግብዝነት ነው እንግዲህ ጌታዬ ይህን ነገር የሰጠኝ ሊታዘበኝና ሊሞክረኝ ነው ስለዚህ እሱ የሰጠኝን እድል እሱ በሚወደውና በሚፈልገው መንገድ ካልተጠቀምኑበት ያስጠይቀኛል በማለት ጌታውን ማመስገንና መጠንቀቅ ሲገባው እሱ በልዩ ሁኔታ ለዚህ እድል ብቁ መሆኑን አውቆ እንደሰጠው በመቁጠር ጌታዬ መልካም እድሉን ሰጠኝ ምክንያቱም እኔ ለመልካም እድል ተገቢ እያለ ይደነፋል ማለት ነው ይህንን እንግዲህ ማለቱ ስተቱ ነው መጀመሪያ ከብዙ ሰዎች መካከል አንድ ድል እና ጸጋ በሚሰጠው ጊዜ አንድ ሰው በጉልበትም ሆነ በእውቀት ከማንም አይበልጥም ማንም ሰው ማነው። ነው ከሱ የበለጡ አዋቂዎች እና ጉልበተኞች ትጉ ሰራተኞች የእሱን ያህል ገንዘብ አለማገኘታቸው ሰንፈው ደክመው ሳይሆን አላ ስላልሻላቸው ነው ለሱ የሰጠው ግን አላ ሊፈትነው ፈልጎ እንጂ ከማንም በልጦ አይደለምና ይህንን አውቆ ጌታውን ማመስገንና እንደገና ደግሞ የሰጠውን ነገር በአግባቡ መጠቀም ሲገባው ይህን ረስቶና ዘንግቶ ጌታ የእኔ እድለኛ መሆኔን አውቆ ይህን እድል ቸረኝና ከበረኝ እያለ ይደነፋል ማለት ነው ወአማ ኢዛ መብተላሁ በተቃራኒው ደግሞ በሚፈትነው ጊዜ ፈቀደራ አለህ ሲሳውን በሚያጠብበት ጊዜ ይላል ማለት እንግዲህ እየሰራ እየደከመ አልቋጠርለት ብሎ ገንዘብ በሚያጣበትና በሚጎሳቆል በሚቸገር ጊዜ ተቁሉ ረቢ አሃነን ጌታዬ አዋረደኝ በማለት ያኳራና ይወቅሳል ማለት ነው እና አሁንም ደግሞ ሲያሳጣው ጌታ ይህን ነገር ያልሰጠኝ ምናልባት ቢሰጠኝ የማይጠቅመኝ መሆኑን አውቆ ነው ለኸይሩ ነው አልሐምዱሊላህ አላ ኩል ብሎ ሶብር ማድረግ ሲገባው እንደገና ተስፋ በመቁረጥና በመበሳጨት ጌታዬ አዋረደኝ እያለ ይወቅሳል ባለማወቁ ማለት ነው የሚገባው ግን በሚሰጠው ጊዜ ጌታውን ማመስገንና እሱ በሚወደው መንገድ መጠቀም ነበረ በሚያጣ ጊዜ ደግሞ ጌታ የከለከለኝ ለኸይሩ ነው እኔ በማላቀው ምክንያት እሱ የሚያቀው ነገር ስላለ ነው ብሎ ሶብርና ትግስት ማድረግ ነበረ ይህን ቢያደርግ ኑሮ በማገኘቱም ሆነ በማጣቱ ተጠቃሚ የሆን ነበረ በሂደቱ ማለት ነው ስለዚህ በሀዲስ ሰልቁርስ እነ ምን ዕባድላህ ወኢነ ኢለልና መላ ምንሁም መንላዩስሊሑ ለልፈቅር ከባሮች መካከል ሀብት እንጂ የማይስማማቸው ሰዎች አሉ ሀብት ካልሰጠኋቸው የሚሳሳቱና ከኔ ጋራ የሚጣሉ መሆኑን ስለማቅ ለነዛ ሰጣቸዋለሁኝ አንዳንዶቹ ደግሞ በተቃራኒው ድህነት እንጂ የማይስማማቸዋአሉ ድህነት ካልያዛቸው በጥጋብ ወዳውኑ መጠን አልፈው በመሄድ ራሳቸውን አደጋ ላይ ይጥላሉ ለሌሎችም ህዝቦች ዳፋ ይሆናሉ ስለዚህ ነው የምሰጠውም የምነፍገውም ይላል ማለት ነው እንጂ አላ ስብንሁ ወተላ የሰው ልጆችን የሚመነዳው በቋሚ መልኩ በዛኛው በመጭው አለም በአኸራ ነው እንጂ በዱንያ አይደለም በዱኒያ የስራ የትዝብት የመድረክ ናት ማለት ነው ወዳጅም ሆነ ጥላት አላ ስብንሁ ወተላ የፈለገውን ነገር ይሰጠዋል የፈለገውን ነገር ይነሳዋል በደግነቱም የሚመነዳው በዛኛው አለም ነው በክፋቱም የሚመነዳው በዛኛው ዓለም ነው መደበኛ የምንዳ መድረክ አኸራናትማን ነው እዚች ምድር ላይ ግን በመጥፎም ሆነ በመልካም ነገር አላ ስብሓናሁ ወተላ የሚሞክርህ ለመፈተን ብቻ ነው ማለት ነው ስለዚህ አላህ ገንዘብ የሰጠው ሀብት እድሜ የሰጠው ሁሉ አላ የወደደው ነው ማለት ስተት ነው እነዚህን ነገሮች ደግሞ የተነፈገ ሰው አላ የጠላው የተረገመ ነው ማለትም ስተት ነው እንግዳሳ። በማገኘቱም ሊጠቅመው ይችላል በማጣቱም ሊጠቅመው ይችላል በተቃራኒው በማገኘትም በማጣትም የሚጎዳም ሰው አለ ማለት ነው ስለዚህ ይህንን አውቆ አላ ስብንሁ ወተላ ፈተና በሚሰጠው ጊዜ በጥንቃቄ ሀብት ያላቸውም በሀብታቸው ጥሩ ስራ ገቢተው የበለጠ ለዘላቂው አለም ቦታ ሊያዘጋጁበት ይገባል ማለት ነው ያጡትም ደግሞ ትግስት አድርገው ጌታቸው የሰጣቸውን ውሳኔ በጸጋ በመቀበል በሶብራቸው እነማ የወፈ ሷቢሩን አጅረሁም ቢቀይር ሒሳብ እንዳለው አትራፊ ሊሆኑ ይችላሉ ስለዚህ ነቢዩ አለህ ሰላቱ ወሰላም በሀዲሳቸው የሙሚኖች ጉዳይ በጣም ያስገርመኛል አሉ ሙሚኖች በሁሉም ነገር ካወቁበት ተጠቃሚ ናቸው አሉ ይህ አማኞች እንጂ ለማንም አይሆንም እና መልካም ነገር በሚደርስበት ጊዜ ሶብር ያደርጋል መልካም ነገር በሚያጋጥመው ጊዜ ሹክር ያደርጋል ጌታውን ያመሰግናል በማመስገኑ እንደገና ተጨማሪ ታላቅ ምንዳ ያተርፋል አሉ መጥፎ በሚደርስበት ጊዜ ደግሞ ሶብር ትግስት ያደርጋል በትዕግስት ደግሞ የበለጠ ዋጋ ያገኛል ስለዚህ ሙእሚን ሁልጊዜ መጥፎም ሆነ መልካም ካጋጠመው ምላሹን ካወቀበት የሚጎዳ ሳይሆን የሚጠቀምና የሚያተርፍ ነው በማለት ያስተማሩት ስለዚህ ነው ማለት ነው ስለዚህ ዱንያን የሁሉ ነገር መለኪያል እናደርጋት አይገባም በተለይ በአሁኑ ጊዜ ሰዎች የመንፈስን ጉዳይ በመዘንጋትና በመርሳት ሁሉም ነገር መለኪያው ና መመጠኛው የሀብትና የጊዜያዊ ኑሮ ጉዳይ ሆኗል ማለት ነው አንድ ሰው መልክ እውቀት ጉልበት ስልጣን ሀብት ካለው በቀጥታ አላ የባረከውና የወደደው አድርገን ነው የምንወስደው ካፊር ሙናፊቅ ሙሽሪክ ሙጅሪምም ቢሆንም ማለት ነው በተቃራኒው ደግሞ ዲን ያለው ሁኖ አላህን የሚፈራ ሁኖ ሀብት ታጣ ጤንነቱ ከተጓደለ ችግር ካጋጠመው እኛ ባናቅ ነው እንጂ አላ የጠላው የተረገመ ሰው ነው ብለን ነው የምንገምተው ማለት ነው ይህ አባባል ፍጹም ስተት ነው ማለት ነው አላ ስብን ወተላ ዱኒያን የወዳጅና የጥላት መለያ አላደረጋትም ማለት ነው ይህማ ከሆነ ሀብት ያላቸው ሁሉ የአላ ወዳጆች ናቸው እሱን ያጡ ሁሉ የአላ ጥላቶች ናቸው ወደሚል ድምዳሜን ሄድና ከነብያትም አብዛኛዎቹ ሀብታሞች አልነበሩምና እነዛ ሁሉ በዚህ ውስጥ እንደሚገቡ ነው ማለት ነው ስለዚህ ሀብት ማገኘት ወይም ጉልበትና ስልጣን የተለያዩ ጊዜያዊ ጥቅማጥቅሞችን ማካበት አላ የወደደው መሆኑን አይደለም የሚያመለክተው ማለት ነው እንግዲህ አውሳ ይህን ሰውዬ አላ ስብንሁ ወተላ እሱ ለሚያውቀው ምስጥር የተወሰነ ድል ሰጥቶታል ይህን ድል ካወቀበትና ከሰራበት እርግጥም የአላ ወዳጅ ሊሆን ይችላል ማለት ነው በተቃራኒው ደግሞ አላህ ኢማን ሰጥቶ ሲያበቃ እነዚህን ቁሳቁሶች ከነፈገው ምናልባት ዲኑን እንዳያጠፋና እንዳይጋፋበት ብሎ ሊሆን ይችላል በዛ በደረሰበት ችግር ተጎሳቅሎ ሳይበሳጭ ሳይቆላጭ የጌታውን ፍርድ ተቀብሎ የበለጠ ከዛ ከባለ የበለጠና የተሻለ ድል ሊያገኝ ይችላል ነው ይህንን እንግዲህ ከተገነዘን በማጣታችን መሰላጨትና መበሳጨት በማገኘታችን ደግሞ መጥገብና ደንበር ማለፍ إن داينور نو يم يادر بونا نزهان قصوى الشمالة نو ناينن بماوك راساتشنن ماستكاكا سرعت ماسياز ينور بنا الله سبحانه وتعالى كم متوكما هذا وصلى الله وسلم على النبي وإلى لقاء آخر وشكرا والسلام عليكم ورحمة الله